አመሰግናለን ክቡር ፕሬዝዳንት። እንግዲህ በአሁን ወቅት በጋምቤላ ተቀለ ጥቃት በደረሰበት አካባቢና በጋምቤላ አካባቢ ያለው ሁኔታ ምን ይመስላል? በተለይ መረጋጋቱን ህዝቡን ከመረጋጋት አንጻር የተሰሩ ስራዎች ምንድናቸው ከሚለውን ጀምር። መጀመሪያ መስገና አቀርባለሁ። ከዛ ከተለው ችግሩ በተፈጠረበት ቀን ወደ ህዝቡን መረጋጋት ስራ ነው አጠቃላይ የክልሉ አመራር አንድ ላይ በመሆኑና ወደየ ችግሩ ቦታ ስምሪቱን ተካሂዷል። በተለይ ቅድሚያ በመንግስት በኩል እየተሰጠበት ህዝቡን የመረጋጋት ስራ ነው ዋና ስራችን ማለት ነው። በተለይ ህዝቡን እንዲረጋጋና የታላት ሁኔታ መንግስት እስከሚሄድበት ድረስ ተረጋግቶ እንዲቀመጡ የማድረግ ስራ ነው እየተሰራ ያለ። ስለዚህ እነምን በአካል ሌሎችም ከነስር ያለው አመራሮች ችግሩ እየተፈጠረበት ሶስት ወረዳዎች በተለይ ላራ ወረዳ፣ ጅካው እና ማኮይ ወረዳዎች እዛ ትክክለኛ ጉብኝት በማድረግና ከህዝቡ ጋር ስብሰባዎች በማካሄድ የተሻለው ስራውን ሰርቷል። እሱ ነው የሰራነው ማለት ነው። ከቅዳሜ ጀምሮ እስከ ዛሬ ድረስ የሰራነው ስራውን የመረጋጋት ስራ ነው የነበረው። ከህክምና ጋር በተያያዘ የሰራችሁት ስራ አለ? ህክምና በማቅረብ ለተጎጂዎች በትክክል የቁስለኞቹ ቁጥር ጨምሮ ስለነበረ ይገዛ ጠይቀናል ከፌደራል ጤና ጥበቃ ሚኒስቴር በጥሩ ሁኔታ የባለሙያዎቹ ቲም ተልኩልናል። ስለዚህ ከራሳችን ባለሙያ ጋር አዳምረን ጥሩ ስራ ነው የሰራ። በተለይ በገምበላ ሆስፒታል አካባቢ የነበረው የህክምና አገልግሎት መጨናነቅ በትክክል በአሁኑ ሰዓት ተቀንሷል በተደረገው የፌደራል ጤና ጥበቃ ሚኒስቴር እገዛ ማለት ነው። የባለሙያዎች እስካሁን ስራ ላይ ናቸው። የቁስለኞች ቁጥር ይታወቃል? ከስንት እስከ ስንት ይሆናል? 82 ናቸው። ከባድም ቀላል የሚባሉ ናቸው ማለት ነው። ስለዚህ ከባድ የነበሩ 72 ናቸው። ህክምና አገኝተው ዲስቻርጅ የሆነ አሉ፣ ግን አጠቃላይ 82 ነው የነበሩ በገምበላ ሆስፒታል ታክሞ የነበሩ ማለት ነው። እስካሁን ወደ 39 ከባድ የሆኑ ገና ሆስፒታል አካባቢ ናቸው። እስከዛሬ ሌሎቹ ወጥተዋል። ከ39ዎቹ ውጭ ያሉት ቀላል ያልሆኑት ከ39ኙ ውጪ ያለው እየወጡ አሉ። ወደ 6 የሚሆነው ሪፈር ተደርጎ ጅማ ሆስፒታል በህክምና ላይ ያሉ አንዱ ህይወታቸው አልፏል። ተናልት ሌላው በዚህ ሆስፒታል ህይወቱ ያለፈው አንድም አለ። አጠቃላይ የሟቾች ቁጥር ታዲያ አሁን ስንደረሰ ማለት ነው? አጠቃላይ የሟቾቹ ቁጥር በመያዚያ 8 ችግር ጊዜ 182 ነው ኤግዛክትሊ። ነገር ግን ከዚህ በፊት የደቡብ ሱዳን የሞርሌውን ታታክ ቡድን ጥቃቶች በአኛዋ ዞን ከማጋቢ 15 እስከ መያዝያ 6 ባለው ጊዜ ውስጥ 21 ሰው ገሏል። ስለዚህ በዚህ መኪናት 21 ሰውን ሞቷል። ከዛ በተመሳሳይ ቀን 5 ሰው ተቆስሏል። 17 ልጆችም ወስዷል ከዚህ በፊት ማለት ነው ከመያዝያ ችግር በፊት። እናምም ከማጋቢ 17 በኖር ዞን መኮይ ወረዳ አዱራ ከበለ ወደ 5 ሰው ገለው 4 ልጆች በህይወት ላይ ያለ ወስዷል ማለት ነው። ስለዚህ በአጠቃላይ ከመጋቢ 15 እስከ መያዝያ 7 ያለው የኛ ክልል ሞት ወደ 208 አጠቃላይ የሟቹ ቁጥር እንደዚህ ነው። እስቲ አሁን የሞቱት ሰዎች ምድን የቀብር ስነ ስርዓቱ ሁሉ ነገር አልቋል? ምን ነበር እስቲ ያደረጋችሁት ነገር? የተለየ ስራ ተፈጽሞ ምንድን ነው ያዛችሁት መርሃ ግብር? የክብር ስነ ስርዓታቸው በፋሚሊያቸውና የተወሰነ የመንግስት ተወካዮች ባለበት ነው የክብር ስነ ስርዓታቸው
እየተፈጸመ አጠቃላይ ቦታዎቹ በራሳቸው ፋሚሊ ነው እንዲፈጸም የተደረገው ነገር ግን የመንግስት ተወካዮች በቦታውን ተገኝቷል ስለዚህ የሐዘን ተካፋይ የነበሩ የመንግስት ተወካዮችም ነበሩ ስለዚህ ህዝቡን እንዲረጋጋም ጭምር ክብር ስንሰራቱም በጥሩ ሁኔታ ነው እየተፈጸመና ህዝቡን ከመረጋጋትም አንጻር አብረው ከአመራር ጋር ስለነበሩ ያለምንም ችግር የክብር ስንሰራቶቻቸው አጠቃላይ ሟቾች ተፈጽመዋል ማለት ነው። ታግተው የተወሰዱ ህጻናት ነበሩና እርሱን የማስመለሱን ነገር እንዴት ነው እናንተ አብራችሁ እየሰራችሁ ነው ምን ደረጃ ላይ ነው ያለው? ክትትል በትክክለኛ መስመር ላይ ነው አለ። ስለዚህ እስካሁን ድረስ ክትትሉ እየተካሄደ ነው በጥሩ ሁኔታ በተለይ ሰራዊታችን እና የሚመለከተው አካላት አብረው በመሆን ተንከሳክሰዋል። በተለይ እነኚህ አካባቢዎች የመፈለኩም ስራ ይሰራ ነው በእኛ ግዛት ውስጥ ማለት ነው። ያለው ክትትል ስራ አበርሳች ነው እና ጥሩ ነው። እስካሁን ድረስ የተገኙ ፍንጮች አሉ? የሄድበት አካባቢዎችም ስለሚታወቁ የክትትል ስራዎች ናቸው። የት አካባቢ ምናልባት የማቆያ ጊዜያቸው ሊኖር ስለሚችል በግዛታችን ይህን ነው ክትትል እየተደረገ ያለው። መንግስት አሁን እያደረገ ያለው እዛ አለ እርምጃ እየወሰደ ያለ ነገር አለ እና እሱ ምን ደረጃ ላይ ነው ያለው? አዎ እዛ አካባቢ በትክክል እነሱ ያለበትን ቦታ በትክክል ታውቆ ከሆነ እርምጃ ይወሰዳል። ነገር ግን አሁን ክትትል ላይ ናቸውና በተገኙበት ሰዓት ደራዊ እርምጃ እንደሚወሰድ ነው ሙሉ እምነታችን ማለት ነው። እዚህ በኋላ እንዲህ አይነት ነገር እንዳይፈጠር ያርጋችሁ ትልቅ አቋም አለ በመንግስታችን በኩል እንደ ፌደራል እንደ ገምበላ ክልል መንግስት እነን ችግር ያለምንም ሌላ አይደገምም በማለት ነው የኛ አቋም። በተለይ ለወንጀለኞችም እንክስካዜ ምን ተረጥራቸው ቦታዎች የመዘጋትም ስራና ትክክለኛ ጠበቃ የማካሄድ ስራ በአሁኑ ሰዓት ተሰርቷል። በተለይ ካምፖች የማቋቋም ስራውን ተሰርቷል። በአሁኑ ሰዓት በተለይ ስጋት ያለባቸውና መግቢያ በሮቻቸው አጠቃላይ ተለይቶ አህላችን እንዲቀመጥ ተደርጓል። እሱም የህዝቡን ስጋትም ቶታሊ ወደ ነበረው ሰላማዊ መስመር ያስመልሷል።